እንዴት ናቸው? ካስሽ ነኝ። እንደ ወትሮው ቪዲዮዎች ያው አዳዲስ ነገር ይዤ መምጣት ሞክሬያለሁ። ሰሞኑን እንግዲህ ከኤክስቶል ጋር ብድ ያለ ቢዝነስ ጀምረን፣ ታዲያ ኤክስቶል ጋር የጀመርነው ቢዝነስ ምን አይነት ነው? ይገርማቸው። በብቸኝነት የምናስመጣቸው የካንጋሮና የለግዠሪ ፕሮዳክቶች አሉ። ለዛሬ ግን ሁላችሁም የተቸገራችሁበትን አንድ መፍትሄ አለ። በእያንዳንዳችሁ ቤት ወረቀት እየተገነጠለ ትቸግራችኋለ። ለዚህ ፍትር መፍትሄ ካንጋሮ ጋር ላሳያቸው። እነዚህ የምትመለከቷቸው ሁላችን በየቤታችን የምንጠቀሙ የካንጋሮ ስፒሎች ናቸው። ዳንስ መምቻ የምናስዛቸው ናቸው። እንዳትሳሳቱ፣ ኦሪጂናል መሆናቸው ከስር ካንጋሮ የሚል ጽሑፍ አለ። በጣም ይጠነክራል። ይሄኛው ብቻውን ከ50 ገጽ በላይ ያስዛል ይላል የካምፓኒ መመሪያ። በመቀጠል ደግሞ ሁለተኛውን የሚያሳያቸው ይህኛው ትልቁ ስፒል ሲሆን፣ ትልቁ ስፒል እስከ 140 ገጾችን መያያዝ ይችላል። ስለዚህ ምንም አይነት ወረቀት መያያዝ ስትፈልጉ እንዳትቸገሩ። ካንጋሮ ምርቶች እኛጋሉ። ኤክስቶል አስመጭና ላኪ የካንጋሮ ምርቶችን ያመጣል። ኤክስቶል አስመጭና ላኪ ካንጋሮ ምርቶችን ሲያመጣ ከዚህ በተጨማሪ በምንድን ነው የምንመጣው ብላችሁ አትቸገሩ። የራሳችን ስቴፕለሮች አሉ፣ የራሳችን ካንቸሮች አሉ። ካንጋሮ ኤክስቶል የተለያዩ ፕሮዳክቶችን ያመጣል። እኚህ የምታያቸው ስክሪፕቶ፣ እንደገናም ደግሞ ስቴፕለር መንቀያዎች አሉ። ወደፊት ደግሞ እያንዳንዱ በዝርዝር እናያለን። ዛሬ ግን የስክሪፕቶ ችግራቸው ለግዠሪ ይፈተዋል። የመያያዣ እና የወረቀት ችግሩ ደግሞ ካንጋሮ ስቴፕለር እና ፓንቸር አለ። አብራችሁ ስለሆናቸው አመሰግናለሁ። አብራችሁ ቆዩ።